ሰላም ጤና ይስጥልን ውዴ ቡና ቁርስ ዴይሊ ተከታታዮች፣ ይህ የዕለተ ሐሙስ ጥንክራችን ነው። ለእለቱ ለእናንተ አዳዲስ መረጃዎችን ይሰጣሉ ያልናችሁን ጥንክሮች አሰባስበን መጥተናል። አስቀድመን ቆይታችሁን ከእኛ ጋር እንድታደርጉ በአክብሮት እየጠየቅን ቻናላችንን ላይክ፣ ሼር እና ሰብስክራይብ በማድረግ አይርሱ። በመቀጠል የያዝነውን የቡና ቁርስ ዜናዎች እንሆ እንላችኋለን። ከወሎ ወደ አዲስ አበባ በርካታ መኪኖችና ተጓዦች ታግደዋል። የአማራ ክልል ወደ መዲናዋ አዲስ አበባ የሚመጡ በርካታ የህዝብ ማመላለሻ መኪኖች ከተሳፋሪዎቻቸው ለደህንነት በሚል ምክንያት በኦሮሚያ ክልል መንግስት ልዩ ኃይሎች ሸኖ ከተማ ላይ እንዲታገዱ ተደርጓል። ሸኖ ከተማ እንዲቆሙ የተደረጉት መኪኖች እና ተሳፋሪዎች በዝናብ እየተጉላሉ መሆኑን ተሰምቷል። ዛሬ ከወሎ ወደ አዲስ አበባ ጉዞ የጀመሩ በሙሉ ሸኖ ላይ እንዲቆሙ ተደርገዋል። መኪናና ተሳፋሪዎች ከቆቦ፣ ወልዲያ፣ መርሳ፣ ውርጌሳ፣ ውጫሌ፣ ሐይቅ፣ ደሴ፣ ኮምቦልቻ፣ ሀርቡ፣ ወልዲያ፣ ከሚሴ፣ ቀራቆቦ፣ አጣዬ፣ ሰንበቴ፣ ሸዋሮቢት፣ ደብረ ሲና፣ ጣርማበር፣ ጉንደርበርት፣ ቀይበር፣ ደብረ ብርሃን እና ጫጫን አውቶቡሶች ወደ አዲስ አበባ እየተጓዙ የነበሩ በኦሮሚያ ክልል ውስጥ ባለቸው ሸኖና በኪ ከተሞች በልዩ ኃይሉ እንዲቆሙ እና በፖሊስ ኃይል እንዲቆሙ ተደርጓል። በተቃራኒ የሚባስ በቤት እና መስሪያ ቤት ተሽከርካሪዎች ወደ አዲስ አበባ የሚጓዙትን እንዲያልፉ ተደርጓል። ወደ ቀጣይ መረጃ አለፍን። በመቀለ አስገራሚ ህይወት። በአሁኑ ወቅት በዝግ ላይ የምትገኘው መቀለ አስገራሚ ህይወት እያሳለፈች ነው። በአሁኑ ሰዓት መቀለ ምን ትመስላለች፣ የነዋሪዎቹ ሁኔታስ እንዴት ነው የሚል ጉዳይ በተመለከተ ከዛው ከመቀለ የወጣው መረጃ መቀለ ለመኖር እጅግ ከባድ ሁኔታ ውስጥ ትገኛለች ሲል ከመቀለ የወጡ መረጃዎች ይናገራሉ። የፌዴራል ከፍተኛ ባለስልጣን በሙስና ቅሌት ታሰሩ። የአደጋ ስጋትና ስራ አመራር ኮሚሽነር የነበሩት ምትኩ ካሳ በቁጥጥር ስር መዋላቸውን ተናገረ። ኮሚሽነር ምትኩ ካሳ በሙስና ወንጀል ተጠርጥረው ነው በዛሬው ዕለት በፌዴራል ፖሊስ ቁጥጥር ስር መዋላቸው የተነገረው። ኮሚሽነሩ በቁጥጥር ስር የዋሉት ኤልሻዳይ ከተሰኘ የበጎ አድራጎት ማህበር ባለቤት ጋር በመመሳጠር የሙስና ወንጀል ፈጽመዋል በሚል መጠርጠራቸው ነው። ባለስልጣኑ ለእርዳታ የተዘጋጀን ብር ለግል ጥቅም በማዋል ነው። በአንድ እጅ አለመኖር ምክንያት ከህክምና ትምህርቱ አትቀጥልም በተብሎ የነበረው ቢኒያም የምስራች ተከላከለት። 4 ዓመት ሙሉ በአዲስ አበባ ዩኒቨርሲቲ የህክምና ትምህርት ሲከታተል ቆይቶ በድንገት አንድ እጅ ስለሌለህ ከዚህ በኋላ በዚህ ትምህርት መቀጠል አትችልም በመባሉ ከፍተኛ ደረጃ ሲያነጋግር የነበረው ወጣት ቢኒያም ኢሳያስ ጉዳዩ በትናንትናው ዕለት ተአምር የሚመስል ዜና ከወደ እንግሊዝ ደርሷል። እሱም አርቲፊሻል እጅ ሊሰጠው ነው። ውድ ቤተሰቦቻችን ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጨን። ላይክ፣ ሼር እና ኮሜንት በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናብተናል።